በእድሜያችን ነው ይግር ነው የሚናገረው። እንደሚታወቀው ዶክተር አብይ አህመድ ወደ ስልጣን ሲመጡ የመጀመሪያ ደጋፊ የነበረው እኛ ነበር። እውነት ነው እኛ ነበር። በተለይ የአማራ ህዝብ ነው አይደለም? የአማራ ህዝብ ስንት ሜትር ባንዲራ 60 ሜትር ባንዲራ ይዞ ወጥቶ ዶክተር አብይ አህመድን ደግፏል። የአዲስ አበባ ህዝብ 4 ሚሊዮን ህዝብ ወጥቶ ደግፏል። እግሩ ተቆርጧል። ነገር ግን እየተፈናቀለ እየተገደለ ያለው ማን ነው? አማራ። ስለዚህ አብይ አህመድ ካሃዲ ነው። ካሃዲ ነው። አብይ አህመድ ካሃዲ ነው። ካሃዲ ነው። ክዶናል። ክዶናል። የአማራ ህዝብ ከዷል። ክዷል። የአማራ አመራሮች ገሏል። ገሏል። እነ ዶክተር አምባቸውን ገሏል። ገሏል። እነ አሳምነው ጽጌን ገሏል። ገሏል። ዜግኖቻችንን ገሎብናል። ገሎብናል። አገር አልባ አድርጎናል። አድርጎናል። እኛ ከመጣ ጀምሮ ደግፈነዋል። ቤተክርስቲያን መድረክ ላይ ሳይቀር በግል እኔ በራሴ ወጥቼ ጠላቶቹን ያስገላለ ብለን ተናግረን ነበረ። ነገር ግን ክዶናል። ክዶናል። ነው ከሃዲ ጋር የሚቆም ደግሞ ከሃዲ ነው። ከሃዲ ነው። እሱን አለመቃወም ከሃዲነት ነው። አብይ አህመድ ኢዘ ኪራን። አብይ አህመድ ኢዘ ጆኖሳይደር። ኢዘ ጆኖሳይደር። አብይ አህመድ ኢዘ ኪራን። አብይ አህመድ ያ እሱን የሚደግፉ ኢትዮጵያውያን በአሁኑ ሰዓት በተለይ የአማራ አክቲቪስቶች እሱን ሲደግፉ የነበሩ ሁሉ ሊያፍሩ ይገባል። ማንም እሱን አለመቃወም በእውነት ኢሰብአዊነት ነው። አብይ አህመድን አለመቃወም ኢሰብአዊነት ነው። እኛ የጀኖች የፋኖ ልጆች ነን። አም ፋኖ፣ አም ፋኖ፣ አም ፕሪስ፣ በጣም ፋኖ፣ አም ፋኖ። Ethiopia contributed to freedom. Amharas played a major role in that contribution. And yet, you don't stand by women, by children, by the elderly, by the weak, by the helpless. When are you going to wake up? Please, please, Ms. Liz Truss, you are a woman. Women, pregnant women are being killed on the streets. Set fire to their houses. Children are dying and suffering. Millions are being displaced. What are you waiting for? For goodness sake. Please. እባካችሁ እናንተ አንድ ነገር ልመናችሁ። ደብዳቤ ጽፋችኋል። ለእያንዳንዱ አምነስቲ ኢንተርናሽናል ለዓለም አቀፍ ድርጅት ለሳይድ ወንቶች የሚፈውታችሁ ደብዳቤ ጽፋችኋል። ባለፈው ጊዜ ማምላክ ጽፋችኋል። ጽፋችኋል። አሁን ተመልከቱ። ሙሉ መንገዳ ሰላም ሰጥ ቆም ያለው እንደ ዛሬ ግን ፈርቻ አላውቅም። ዛሬ በጣም ፈርቻ አለው። አገራችን የፈር ህዝባችን አማራ ጎንደር ከጎንደር ላይ ወልቃይት ጸደር ጸለምትን ወስደው ከወሎ ላይ ራጃን ወስደው ጎንደርን እንድታስራፍታታል ከጎጃም ላይ መሰቅም ወስደው አማራ ጀስተስ አማራ ጀስተስ ዊስታ We stand, we stand, we stand, we stand for our mother, for our mother. We stand, we stand, we stand, we stand for our sister, for our sister. We stand, we stand, we stand, we stand, we stand for our father, for our mother. We are Amara, we are Amara, we are Amara, we are Amara. We need justice, we need justice, we need justice, we need justice, we need justice. We are Amara, we are Amara, we are Amara, we are Amara. America! America! America!
We are sisters. We are sisters. We are sisters. We are victims. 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 Stop manipulation. Stop manipulation. Stop manipulation. Stop manipulation. Ethiopia. Ethiopia. Bleeding. Bleeding. Ethiopia. Ethiopia. ነገ እነሱ ከሰሜን የትግራይ ስቴት ከወሎን ይዞ እስከ ደቡብ ድረስ የኦሮሞ ስቴት ብሎ አማራን ሚሳሪዎች አድርጓት ያስቀራትና አማራ ዲያጠቁ የፈለጉበት ሽልቁጣይ ናቸው ነው ያሉት። አሁን የተናገሩ ናቸው ድርጅት ምልክ ነገር አማራ ለማጥፋት ነው አገራችን ለማስፋት ስለሆነ እንበርታ ለእያንዳንዳችሁ የሚፍሳቡ ወርቀት ሽልቄ ናቸው። ለአምስት ደራሽነት በደጣፉ ዲጆናሳድ ወጮች ደብዳቤ ጻፉ። ማንኳኳት አለብን እንጂ አገራችን እየጠፋች ናት። አገር ማጥፋት አማራው አገሪቷን የውስጥና የውጭ ኃይሎች አንዳ ተባብሮ እያጠፉ ናቸው። በአመት ሁለት አመት ብዙ Please, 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 please,
ከባንዲራው ኋላ ብንሆን እንዴ ደመት እንዴ እንዴ ደና ነው ደና ነው አይ ነው አትላንታ ነው ፌስቡክ ላይ ቀደም በሉ ባንዲራውን አስቀድሙ መኮንን ጎበዝ ጎበዝ ያ ቴንክ ዩ በቃ አሁን እንዴ ዘጉት እዚህ ጋር መስመር ያዙ ከባንዲራው ጀርባ ያ ወጥ አንድ ሙሉ አንድ ወጥ ነው ተደረገ ኦኬ መኪና